سلام تنايستلن يتكبراتشو يي يوتيوب تكاتايوتاچن جنرال برهانو جولا يفيدري مكلاكيا سراويت تا ماجورشوم كزمن مزيت كز 19 قطر 91 طر 2013 تتم غار يادرغوتن ليو قال متيق يزنلاچو قربنال تكاتاتلون يفيدري مكلاكيا سراويت يهواتن جونتا يطفات قد ماكشفو هايلونم مدمسسو يتاوقال مكلاكيا በሰራው አኩሪ ጀብዱ ባይከሽፍ ኖሮ ጁንታው ለዚህች ሀገር ያቀረላት የጥፋት ደረጃ ምን ያህል ነበር? ጀነራል እሳቸውም ለዘመን እንዲህ ብለው ምላሻቸውን ይሰጣሉ። ወያኔ አስቦ የነበረው ሰሜን እዝ የፌደራል መንግስት አሃዳይ ሆኗል ብዬ አሳምኜ ከሱ ጋር አሰልፈዋለሁ ብሎ ነው ያቀደው። ሊዋጋው አልነበረም። ሌላው ልዩ ኃይል አዘጋጅቷል። ሚሊሻ በብርጌዶች አዘጋጅቷል። በየመንደሩ ያለውን ሚሊሻና ተራ ፖሊስ እናስበው እንኳን እስከ 100 ሺህ ለውጊያ የተዘጋጀ ኃይል ነበር። ከዚያ ወዲያ 30 ሺህ የሚደርሰው የሰሜን እዝ ሰራዊት ደግሞ ከኔ ጋር ማሰለፍ ይችላል ብሎ አስቧል። ይሄን ለማሳካት ደግሞ በትግርኛ ተናጋሪዎች በኩል ውስጥ ለውስጥ ሰርቷል። ሲሰራም እንደነበረ ይታወቃል። ትግርኛ ተናጋሪው ራሱን አሳምኖ ሌላውንም አሳምኖ እነርሱ ባዘጋጁት ኃይል እንላይ እንዲጨመር ነበር። ሰሜን እዝ ደግሞ በጣም ግዙፍ ትጥቅ የታጠቀ ስለሆነ ከመንግስት ኃይልም በላይ ሊሆን ይችላል። ይህን ይዞ ሊያደርግ ያሰበው በጎንደር አንድ ግንባር በራያና አፋር ሌላ ግንባር አድርጎ ጠቅላላ ስርዓቱን በኃይል የመቀየር የጥፋት እቅድ ነበር። በዚህም ህገ መንግስታዊ ስርዓቱን ያፈርሳል። ከዚያ ወደ ስልጣን ይመጣል። ሽግግር መንግስት ያውጃል። መጀመሪያ ቃል የገቡለትና ቃል የገባላቸውን ኃይሎች አሰባስቦ የሽግግር መንግስት ይመሰርታል። ይሄ ነበር እቅዱ። ስለዚህ ሊደርስ የነበረው አደጋ አንዱ ለውጡ መቀልበስ ነው። ከዚያ ጁንታው ወደ ስልጣን ይመጣል። ኢትዮጵያን ለማፍረስ ያሰፈሰፉ ኃይሎችም በሙሉ ከዚህ ጁንታ ጋር ይሰለፋሉ። ከዚያ የለውጥ ኃይሉ አመራሩ ለውጥ ፈላቂ ህዝቡ ለውጡ ይቀለበስበታል። ወደ ባሰ ጭቆና ይገባል። እንዲያውም ከያዲግ ዘመን የባሰ ጭቆና ይመጣል። ይሄ ሲሆን ህዝቡ ዝም ይላል ወይ? ካልከኝ ዝም አይልም። ከነበረው ጭቆና ወጥቻለሁ ይያለ የባሰ የሚጨቁን ኃይል እየመጣበት ስለሆነ እንኳን መጣ ብሎ ቄጤማ ጉዞ እንደ 1983 ዓ.ም ተመረጥ አይቀበለውም ነበር። ሁሉም ራሱን ለመከላከል እርምጃ ይወስዳል። ስለማይቀበለው ሀገሪቱ ትፈርሳለች። ሁሉም የጎበዝ አለቃ ይሆናል። እነሱን ሰብስበን ለዚያች ጊዜ የሽግግር መንግስትን መሰረታለን ብለው የተሞዳሙዱ ኃይሎች ራሳቸው በጫማ ጥፊ ተብለው ከሽግግር መንግስቱ ይባረራሉ። ድሮ 1985 እና 86 ዓ.ም ተመረጥ ኦነግ እንደተደረገው ይደረጋል። ይሄም አይቀር ነበር። ወያኔ በጣም ግለኛ ነው። አደጋው ሀገር የማፍረስ ህገ መንግስታዊ ስርዓት መቀልበስ ነው። ለውጥ መቀልበስ ነው። ሀገር እንዳትረጋጋ ወደ እርስ በርስ ጦርነት እንድትገባ የሚያደርግ ነው። ሶማሊያ እንደዚህ ነው የሆነችው። ስለዚህ ሊከተል ይችል የነበረው አደጋ ይሄ ነው። መልካም ጀነራል፣ ይሄ አደገኛ የጁንታው ነቀድ ከማክሸፍ አንጻር ሰራዊቱ ስለወጣው ከፍተኛ ተጋድሎና መስዋዕትነት ቢያብራሩልን። መልካም እንግዲህ፣ ጁንታው ለውድቀቱ መነሻውም ሰሜን እዝን ለማጥፋት አላማው ለማሰለፍ መሞከሩ ነው። ሲጀምር የት ነው የተበላሸበት? ሰሜን እዝ ህገ መንግስታዊ ሰራዊት ስለሆነ ይሄን አንቀበልም ብሏል። አንቀበልም ሲል እያንዳንዱ በያለበት እንዲወረር እንዲከበብ ነው ያደረጉት። ይሄን በግድ አንበርክከው እሺ ያለውን አሰልፈው እምቢ ያለውን ገለው ትጥቁን ወርሰው ወደ ዋናው እቅዳቸው ሊቀጥሉ ነበር። ሰራዊቱ እምቢ አላቸው። ተዋጋ። ሰራዊቱ ተከቦ ውሃ ምግብ እንዳያገኝ አድርገው ተስፋ ቆርጦ እጅ እንዲሰጥ ለማድረግ ሞክረዋል። በጣም ኃይለኛ የሆነባቸውን ደግሞ ገደሉ። ትናንሽ ዩኒቶችን መርጠው በመክበብ ተታኮሱ። ዩኒቱ ጥይቱን ሲጨርስ እየያዙ ልብስ እያስወለቁ እጅ ወደ ላይ እያደረጉ ረሸኑ። ትምህርት ቤት የሚማሩ ወታደሮች ጠመንጃ የሌላቸው ባዶ እጃቸውን መሳሪያ ግምጃ ቤት ሄደው መሳሪያ እንዳያወጡ አደረገው። በሰላም ጊዜ መሀል ላይ ያለ መቀሌና መቀሌ ዙሪያ ያለ ኃይል መሳሪያ ይዝም ጠመንጃ ያለው መሳሪያ ግምጃ ቤት ነው። ችግር ሲፈጠር ነው ጠመንጃ የሚወጣው። የሜካናይዝድ ኃይላችን በተለይ አራተኛ ሜካናይዝድ የሚባለው ጠመንጃ ግምጃ ቤት ነው ያለው። ሰራዊቱ ግምጃ ቤት መጥቶ መሳሪያ እንዳይወጣ አድርገው ከበው አስርበው ወረው ነው ያዙት። ወደ አራት ትምህርት ቤቶች ውስጥ ያሉ መለዩ የለበሱ ደብተርና መጻፊያ የያዙ ጠመንጃ ያልያዙ ወታደሮችን ይዘው ማርከናል ብለው ጨፈሩ። ወደ ታጠቀው ዩኒት ሲሄዱ ደግሞ ከበው ወረው ትጥቁን ማርከው እሺ ያለውን አሰልፈው እምቢ ያለውን ገለው እነሱ ዋናው ዳስቀምጡት አላማ ለማምጣት ነበር። ሰሜን እዝ በያለበት ካምፕ የከበበውን የጁንታ ኃይል ደምስሶ እንደማይቻል አሳይቶ ከዚህ በኋላ በተሰጠው ትዕዛዝ መሰረት ከከበባው ትጥቁን ይዞ ሰብሮ ወጥቷል። የቀረው ትጥቅ መንቀሳቀስ የማይችለው ነው። ሌላውን ይዞ ወጥቷል።
ከዚያ በኋላ ራሱን አስተካክሎ መንግስት ወሰነው ውሳኔ መሰረት ሌሎች የሰራተ ኃይሎች ከመስራቅ ከደቡብና ከመራብ ወደ ግንባሩ ሲመጡ እነሱ ጉዞ ላይ ያሉ እሱ ራሱን አስተካክሎ ከዚያ በኋላ ኃያል ሆኖ ጸረ ማጥቃት ጀመረ። ከዚያ በኋላ ኃይል ሆኖ ጸረ ማጥቃት ጀምሯል። ስለሆነም የሰሜንዝ አልተሰበረም። ሀገርም ተቆጥቷል። ህዝብም ተቆጥቷል። ሰራዊት በጣም ተቆጥቷል። ሰራዊት ውስጥ ታይቶ የማይታወቅ ጀግንነት ተከስቷል። እልህ ቁጭት ተፈጠረ። ሰራዊቱ እንዴት እንደዚህ ያደርጉናል ብሎ እናቴ፣ አባቴ፣ ወዳጄ፣ ወንድሜ ያለ አብሮ የበላ የጠጣ የተጋባ ትምህርት ቤት የሰራላቸውን መንገድ የሰራላቸውን እህል ያጨደላቸው ሁሉን ሲያደርግላቸው 20 አመት የከረመ ልጃቸውን እንዴት ይበላሉ ብሎ ሰራዊቱ በጣም ነው የተቆጣው። የሰሜን ህዝብ ብቻ ሳይሆን ሰራዊቱ በሙሉ ነው የተቆጣው። ሁለተኛ መላው የኢትዮጵያ ህዝብ ከኛ ጋር እንዲሰለፍ አድርጎታል። ሶስተኛ ቀጠናው ኢትዮጵያ ህግ የማስከበር ስራ ነው እየሰራች ያለችው የሚሉን አስተሳሰብ ፈጥሮልናል። ዓለም አቀፍ ድጋፍ አስገኝቶልናል። በራሱ በውያኔ ውስጥ መፍረክረክ ፈጥሯል። ምክንያቱም በውስጣቸው ያልጠበቁት ሰዎችም አሉ። የተቀበልነው እኮ ሰሜን ዝና ሳምነን ከኛ ጋር ተሰልፎ ወደ መሃል ሀገር እንገባለን እንጂ ሰራዊቱን እንወራለን እንመታለን አልተባባልንም በሚል ይህም መፍረክረክ በውስጡ ፈጥሯል። የትግራይ ህዝብም ያላችሁት እኮ ሰራዊቱን አሰልፈን ወደ መሃል ሀገር እንሄዳለን እንጂ ሰራዊቱን እንደምትወጉ አናውቅም፣ የሰራችሁት ትክክል አይደለም፣ ከእናንተ ጋር አንቆምም ብሏል። መልካም ጀነራል፣ በዚህ ደረጃ ጁንታው አቅዶ ለመንቀሳቀስ እንዳይችል ቀድሞ ለማስቀረት በሚቻል ደረጃ ወደ እርምጃ መግባት ለምን አልተቻለም? በቂ መረጃ አልነበራችሁም? ጀነራል ብርሃኑ ይመልሳሉ። ብዙ ጊዜ ከዚህ ከተፈጠረው ጦርነት ጋር በተያያዘ አንዳንድ ለህዝብ ግልጽ ያልሆኑ ነገሮች አሉ። ለምሳሌ ለምንድን ነው ወያኔ ወደዚህ ደረጃ እስከሚደርስ ዝም የተባለው የሚል ወገን እንዳለ እንገነዘባለን። መረጃ አልነበረንም ወይ በሚል በመረጃ እጦት ምክንያት የተፈጠረ አድርጎ ይረዳዋል። ይህንን ግን በእኛ በኩል የምናይበት እይታ አለ። ሰው እንዲህ ብሎ አስተያየት መስጠት ችግር የለውም ከሀገር ወዳድነትና ለምን ጉዳት ይደርሳል ከሚል አስተሳሰብ ነው ሰው እንደዚያ የሚለው። ግን ደግሞ ወደ መንግስት መዋቅር ስትመጣ፣ ወደ ጸጥታና ደህንነት ስትመጣ፣ ወደ ህገ መንግስት ስትመጣ ብዙ አስቸጋሪ ነገሮች አሉ። ለውጡ እንዲመጣ ያደረገው ህዝቡ ነው። የወያኔ አመራር ህዝቡ ወደሚፈልገው አቅጣጫ የማይሄድ አመራር ስለሆነ 27 ዓመት ታግሶ በትንሹም በትልቁም ታግሎ የማይድን ሆኖ ሲያገኘው ሆ ብሎ ተነስቶ የደም ዋጋ ከፍሎ ስርዓቱ እንዲቀየር ያደረገው ህዝብ ነው። ከራሱ ከነበረውም አመራር የህዝቡ ጥያቄ ትክክል ነው መመለስ አለበት ብሎ ከህዝቡ የወገነ የህዝቡም ትግል በአግባቡ መመራት አለበት ብሎ የወሰደ አመራር አለ። የነበረው አመራር ተቀይሮ አዲስ አመራር በመከራና በትግል ሲመጣ አዲሱን አመራር የነበረውን ሁኔታ ለመለወጥ የጣረው እንደ ከዚህ ቀደሙ ታሪክ የነበረውን በማጥፋት በመደምሰስ አልነበረም። ለማሸጋገር የሞከረው በይቅርታና በፍቅር በሰላማዊ ሽግግር ነው። ይሄ በሚሆን ጊዜ ሰላምና ይቅርታውን የህወሓት አመራር አልተቀበለውም። አለመቀበል ብቻ ሳይሆን ምሽግ ፍለጋ መቀሌ ሄደ። ትግራይ ህዝባዊ መሰረቴ ነው፣ እኔን ወደ ስልጣን ያመጣኝ ነው ብሎ ያስባል። ታጋይ ህዝብ ነው፣ እኔ ያልኩትን የሚቀበል ነው። ስለዚህ እኔ ያልኩትን ሁሉ ይፈጽማል። ይህንን መሰረት ይዤ ፌዴራል መንግስቱን እገዳደራለሁ፣ አስገድደዋለሁ፣ እኔ ያልኩትን እንዲቀበል አድርጓለሁ ብሎ አስቦ መቀሌ መሸገ። ለውጡ እየተቀጣጠለ ሲሄድ እርሱ ደግሞ ለውጡን የሚቀለብስ ተግባሩን ቀጠለ። ብዙ ጊዜ አይታችሁ ከሆነ ፉከራው፣ ትቢቱ፣ ትምክህቱ መጠን የለውም። መንግስትን እንደ መንግስት አያይም። ራሱን ብቻ እንደ መንግስት ስለሚያይ ከወረደ በኋላም ራሱን እንደ መንግስት ነበር አስቦ የሚንቀሳቀሰው። በማስፈራራት በማስጨነቅ በሀገሪቱ የተለያዩ ቦታዎች ላይ ቦምብ በማፈንዳት ብሔር ብሔረሰቦችን በማጋጨት አዲስ አበባ ላይ ቦምብ እንዲወረወር በማድረግ ሌሎች ኃይሎችን በመግዛት ለእነሱ መሳሪያና ገንዘብ በማቅረብ ሀገሪቱም ተተረማምሳ አዲሱ አመራር መምራት አልቻለም ተብሎ ማረን ወያኔ እንዲባል አስቦ ሰርቷል። ይህን እያደረጉ ደግሞ ይዘጋጁ ነበር። ሚሊሻ ያሰለጥኑ ነበር፣ ልዩ ኃይል ያጠናክሩ ነበር፣ ኮማንዶ ይፈጥሩ ነበር። ይህ ሁሉ ይታወቃል። ስለዚህ ይሄ ስለሚታወቅ ለምንድን ነው እርምጃ ያልተወሰደው የሚል ነገር ይመጣል። በደህንነት ጉዳይ ፕሮአክቲቭና ሪአክቲቭ የሚባል ነገር አለ። በአማርኛ ቀደምትነትና ግብረ መልስ ብለን ልንወስደው እንችላለን። አንዳንዴ ቀደምት ሆነ ጦርነት ፈጥረ ወደ ውጊያ መግባት ዋጋ ያስከፍላል። ምክንያቱም ወራሪ ሁል ጊዜ የዲፕሎማሲና የህዝብ ድጋፍ አያገኝም፣ የፖለቲካ ድጋፍ አያገኝም። አንተ እንደዚህ ሊያደርጉ ይችላሉ ብለህ ፈጥነህ ወደ ጦርነት ከገባህ ዋጋ ትከፍላለህ። የጦርነቱ ፍትሐዊነት አደጋ ላይ ይወድቃል ማለት ነው።
ጦርነት አሸናፊ የሚሆነው ፍትሃዊ ሲሆን ነው። በህጋዊ መንገድ የተቋቋመ ራሱን የቻለ ክልል ኃይል እያከማቸ ነው፣ ፌዴራል መንግስትን እየተቀበለ አይደለም ብለህ ዘው ብለህ ወደ ጦርነት መግባት ትክክል አይደለም፣ ትክክለኛ ስትራቴጂ አይደለም። በጦርነቱም የማሸነፍ እድል በጣም የጠበበ ነው። መጀመሪያም ሽግግሩ ሰላማዊ ነው፣ በይቅርታ በሰላም የሚፈታ ነው ስለተባለ ትግራይ ለምን ሄዳችሁ ተሰበሰባችሁ ብለህ ጦርነት ልትከፍት አትችልም። ሁለተኛው ከዚህ በፊት ትግራይን ረስተናት ማዕከላዊ መንግስት ላይ አተኩረን ቆይተናል፣ አሁን ትግራይን እናገለግላለን ስላሉ ህዝቡም ተቀብሏል። እንደገና በሌላ በኩል ደግሞ ፌዴራል መንግስት ሊወርህ ነው፣ አማራ ሊወርህ ነው ብለውታል። ስለዚህ ልወረር ነው ብሎ ህዝቡ ፈርቷል። ይህ ኃይል ወደ አደገኛ አዝማሚያ እየሄደ እንደሆነ ግን ይታወቃል። በዚህ ጊዜ ግን በኃይል ፈታለሁ ብለህ መግባት የተባለው ወረራ መጥቷል፣ ጊዜው ደርሷል የሚል ነገር በትግራይ ህዝብ እንዲታሰብ ሊያደርግ ይችላል። ከትግራይ ውጭ የሆኑ ከዚህ ጁንታ ጋር ያበሩ ኃይሎችም አሉ። እነሱም የፌዴራል መንግስት ትግራይን ወረረ የሚል ነገር ነው የሚያመጡት። በዓለም አቀፍ ማህበረሰብ ዘንድም ፌዴራል መንግስቱ አቅም አለኝ ብሎ አንድ ክልል ወረረ የሚል ነገር ነው የሚያመጣው። ስለዚህ ይህንን መታገስ ብልህ አመራር የመስጠት ጉዳይ ነው እንጂ ችላይ ማለት ጉዳይ አይደለም። ሁለተኛ እነሱ አድገው አደጋ እንዲያስከትሉ ከማሰብም አይደለም። ያ ሁሉ የታለፈው በዚህ ምክንያት ነው። ጥቃት ሊሰነዝሩ ሲሉ መረጃ አልተሰራም እያለ የሚያወራ ሰው አለ። እንዲህ የሚል ሰው ምን ያውቃል? መረጃ አለመኖሩን ማን ነገረው? ከየት ነው መረጃ አልነበረም የሚል ሪፖርት የሰማው? ይታወቃል፣ ወያኔ በሆነ ቀን ይህን አዘጋጅቷል፣ ይህን ዝግጅት አለው፣ በፖለቲካ ይህንንም እየሰራ ነው፣ ከሌሎች ጋር እየሰራ ነው፣ ስለዚህ የሆነ ቀን ጥቃት ይፈጥራል የሚል መረጃ የጠፋበት አመራር በእኛ ዘንድ የለም። እንዲህ አይነት አመራርም እንዲህ አይነት የመረጃ ድክመትም የለም። ነገር ግን መረጃ ተገኘ አለን እና ምን እናድርግ? መረጃ አለኝና ጦርነት ልክፈት ትላለህ? አይደረግም። ዘለህ ከገባህ የጀመርከው ጦርነት ፍትሐዊነቱ ይጠፋል። የዚህን ትርጉም የምታውቀው አሁን እነርሱ ወደ ጦርነት ካስገቡት በኋላ ዓለምም የሀገሩም ህዝብ የትግራይም ህዝብ እንዴት ከመንግስት ጎን እንደቆመ ይታወቃል። ቀድመህ አድርገህ ቢሆን ኖሮ ይህንን ሁሉ አታገኘውም። ሌላው ሰዎች ያልገባቸው ነገር ሰራዊቱ የብሔር ብሔረሰቦች ሰራዊት ነው። የትግራይ ክልል ደግሞ በህገ መንግስት የተቋቋመ ክልል ነው። ሰራዊቱ ደግሞ የህገ መንግስት ጠባቂ ነው። እና የትግራይን ክልል ውጋ ቢባል ማንን ነው የሚወጋው? ሰራዊቱ ራሱን? የትግራይ ሰዎች እኮ ሰራዊት ውስጥ አሉ፣ ክልላቸው እንዲወጋ አይፈልጉም። ሌላውም ቢሆን ለምን አስፈለገ ይሄ ነው የሚለው። ትግራይ ክልል ናት፣ የፖለቲካ ግጭት አለ። ስለዚህ ከፖለቲካ መፍትሄ ያለፈ ምን ያስፈልጋል ይላል። ወታደር ዝም ብለህ እየላከ የምታማግደው እንስሳ አይደለም። ወታደር ታሪክ፣ ፖለቲካ የሚያውቅ የሚያስብ ነው። የፖለቲካ አባል አይደለም እንጂ ፖለቲካ ያውቃል። ጦርነት እንዴት እንደሚጀመር እንዴት እንደሚጠናቀቅ ያውቃል። የፌዴራል መንግስት ወታደር ስለሆንክ ሄደና የትግራይን ክልል ውጋ ብትለው እሺ አይልህም። ከሰራዊት ውጪ ድጋፍ ታጣለህ። ለምን የሚል ይበዛል። የኛ ወታደር ዝም ብሎ ያፈነገጠን ኃይል ሁሉ እያሳደደ የሚመታ አይነት ወታደር አይደለም። የኛ ወታደር በጣም የበሰለ ነው። የማያምኑበትን ግዳጅ አይቀበልም፣ ከተቀበለም በአግባቡ አይፈጽምልም። ስለዚህ በዚህ ኃይል ላይ ቀዳሚ ሆነ እርምጃ ለመውሰድ አስቸጋሪ ነበር። ህገ መንግስቱ ራሱ አስቸጋሪ ነው፣ አይፈቅድልህም። ምክንያቱም በኋላ ላይ ወደ ጽንፍ መጡ እንጂ መጀመሪያ ጊዜ ላይ ክርክር ነው ሲያደርጉ የነበረው። አህዳዊ መንግስት ልታመጡ ነው፣ ህገ መንግስት ልትቀይሩ ነው ወዘተ የሚል የአመለካከት ክርክር ነው የነበረው። እኔም አውቀው የመጀመሪያው የህገ መንግስት ጥሰት ምርጫ ነው። ምርጫውን ህገ መንግስት ጥሰው ነው ያደረጉት። እሱም ቢሆን በጦርነት አይፈታም፣ በመነጋገር እንጂ። ስለዚህ እነሱ ግጭት እንደሚፈልጉ ለዚያም እንደሚዘጋጁ ሳናውቅ ቀረን፣ በጣም ተኝተን ተሞኝተን እንደሆነ አድርጎ የሚያስብ ሰው ካለ ራሱን ከተጨባጭ ዓለም ውጭ አድርጎ የሚያስብ ሰው ነው፣ ወይም ደግሞ ከፍተኛ የመረጃ እጥረት ያለበት ሰው ነው። አሁን የምለው እንኳን እነሱ ጀመሩት ነው። እነሱ ሲጀምሩ ሰራዊት ውስጥ ሊፈጠር የሚችለው አሉታዊ ነገር ቀርቶ በሰራዊት ውስጥ አንድነት ተፈጠረ። የትግራይ ገዢ መደብ ልጓም በጥሷል፣ ህገ መንግስት ጥሷል የሚል የአንድነት ሀሳብ ፈጥሯል። ሁለተኛ የኢትዮጵያን ህዝብ አንድ አደረገ። ሶስተኛ ዓለም አውግዞታል። ዓለም ሲለን የነበረው ጦርነቱ እንዳይራዘም አሳጥሩት ነው። ይሄ ልጓም የበጠሰ ኃይል ነው ብለዋል። እነሱ ደሞዝ የሚከፍሏቸው አክቲቪስቶች በስተቀር ጎረቤቶቻችን ሁሉ ይህን ድጋፍ ሰጥተውናል። ጦርነቱ በተራዘመ ቁጥር ቀጠናውን ያምሳል፣ ኢኮኖሚን ያቀውሳል፣
ስደተኞችን ያመጣል የሚል ስጋት ስላላቸው ነው እንጂ ጦርነቱ ፍትሃዊ አይደለም አላሉ። የኢትዮጵያ ህዝብም ቀፎው እንደተነካበት ንብ ሆ ብሎ የጁንታውን ተግባር የተቃወመ የሰራዊቱም የሞራል ምንጭ ሆኗል። ሌላው ቀርቶ ከጫፍ እስከ ጫፍ አስተጣቀውት እንዲዋጋ ሲጋብዙት የነበረው የትግራይ ህዝብ እኛ እንዴት ሰራዊቱን እንዋጋለን ብሎ ትጥቁን ያስረከበ ከሰራዊቱ ጎን ነው የቆመው። ከነሱ በተቃራኒ ነው የቆመው። ይህ ኃይል ጁንታው ብቻውን ነው የቀረው። ከዚያ በኋላ ያለው ነገር የወታደራዊ ጥበብ ጉዳይ ነው። ወታደራዊ ጥበብ ደግሞ ተሰርቷል። ውጊያውም በሁለት ሳምንታት አልቋል። የአንድ ሳምንት የጉዞ ጊዜ ብትጨምርበት በሶስት ሳምንት አልቋል። ከፎክላንድ ደሴትና ከስድስቱ ቀን ጦርነት ሌላ በእንዲህ አይነት አጭር ጊዜ ጦርነት ያለቀበት ጊዜ እኔ አላውቅም። ስለዚህ ቀድመን ይህን ኃይል ያበጠ ነው በሚል በጀብደኝነት ሳናስብ ሳናሰላስል ወደ ውጊያ ብንገባ ኖሮ አደገኛ ነበር። ያልገባነው ደግሞ መረጃ ስለሌለ ስለማናውቅ አይናችን ስለተጨፈነ አይደለም። ቀደምት ከመሆን ግብረ መልስ ሰጪ መሆን ይሻላል ብለን ነው። ምልክቶችም ነበሩ። ለምሳሌ ሰራዊታችን ከቦታ ወደ ቦታ ሲንቀሳቀስ እንዳይንቀሳቀስ ይከለክሉ ነበር። በተለይ ወደ ወረራው አካባቢ ደግሞ የሰራዊት አመራር ምደባ ለማስተካከል ወደ ሰሜን የተመደበ አመራር እንዳይገባ ከልክለዋል እኮ። ይሄ ሁሉ ይታወቃል። የድሮ ባለሌት አስተሳሰብ ያላቸው ወታደሮችን በዘረኝነት አሰልፈው ሲያበቁ ሌላውንም እንዲሰለፍ አስተማርተዋል። ይህን ሲያደርጉ ይታወቃል። ይህን እያደረጉ ነውና እንምታችሁ የሚባል ነገር ግን ትክክል አይደለም። መልካም ጀነራል ብርሃኑ በዋዝ ጁንታ ላይ እርምጃ ተወስዶ ውጤት መመዝገቡ ቢታወቅም ጥቂት የጁንታው ራሶች አለመያዛቸው በዘመቻው መጠናቀቅ ላይ ጥያቄ የሚያነሱ ወገኖች እንዲኖሩ አድርጓል። በዚህ ላይ የሚሰጡት ምላሽ ምንድን ነው? እነዚህ ወገኖች ጦርነት ስለማያውቁ ነው። ይሄ ነው መልሴ። ጦርነት ምንድን ነው? እንዴት ነው የሚፈጸመው? ስትራቴጂው ምንድን ነው? ጥበቡ ምንድን ነው? ጠላት ተደመሰስ የሚባለው ምን ሲሆን ነው? ወዘት የሚለውን ነገር በአግባቡ ካለመረዳት የሚመጣ ነው። ለምሳሌ ሊቢያ ጦርነት ነበረ። የሊቢያ ጦርነት ተደምስሶ ነበር። የሊቢያ ሰራዊት ተደምስሶ ነበር። መዋቅሩ ፈራርሶ ነበር። መደምሰስ ማለት ያ እስትንፋስ ፈጥሮ ተደራጅቶ ጦርነት ሊሰራ የተቋቋመው ኃይል መዋቅራዊ አቅሙ የለም ማለት ነው። ወታደሩ እንደ ግለሰብ ነው እንጂ የሚያስበው እንደ መዋቅር እንደ አደረጃጀት አያስብም። የእዝ ሰንሰለት የለውም። አውራው የጠፋበት ንብ ሆኗል ማለት ነው። ይሄ ሆነ ማለት ተደምስሷል ማለት እኮ ነው። በኋላ ላይ ጋዳፊ ተገድሏል። ጋዳፊ ተገድሎ ባይገኝም ሰራዊቱ ቀድሞ ተደምስሷል። ጋዳፊ ጉድጓድ ውስጥ ተገድሎ ባይገኝ በሕይወት ሆኖ ቢያመልጥ የጋዳፊ መንግስት ሰራዊት መዋቅር ተደምስሶ ፈርሷል። ጦርነት ማለት ይሄ ነው። አጋጣሚ ደግሞ ጋዳፊ መያዙ ድሉም በጣም ያማረ ያደርገዋል። የጋዳፊ መያዝ የድሉ ውበት ነው እንጂ ሌላ ነገር አይደለም። ጋዳፊ ቢያዝም ባያዝም ድሉ ተረጋግቷል። ጋዳፊ ከስልጣን ተባሯል። የጋዳፊ ሰራዊት መንግስታዊ መዋቅር ፈራርሷል። ሌላ ክስተት ተፈጥሯል። ጦርነት ማለት ይሄ ነው። ጦርነት ማለት ጋዳፊን መግደል ማለት አይደለም። እኛ የተያዙ ወይንም የተገደሉ የጁንታውን ራሶች ዝርዝር ብናቀርብም ባናቀርብም ወያኔ ተደምስሷል። እንደማይነሳ ሆኖ ተንኮታኩቷል። አሁን ካልያዝናቸው ምንድን ነው ሊሆን የሚችለው? ራሳቸውን ማዳን ነው። አሁን ሰዎቹ ወደ ሽምቅ ተዋጊ ይቀየራሉ ይላሉ። መንግስት ሆነ መንግስት የሚመስል ሰራዊት ፈጥረ ጦርነት ቀስቅሰ ተደምስሰ እንደገና ሸማቂ ሆነ መምጣት በታሪክ ከባድ ነው። አሁን ሽማግሌዎች ምን አይነት ሸማቂ ሊሆኑ ነው? ሸማቂ ሊሆኑ አይችሉም። እነሱን የመያዝ ነገር እየተሰራ ነው፣ ይቀጥላል። የተያዙም የተገደሉም አሉ፣ የቀሩም አሉ። የቀሩት እየታደኑ እየተፈለጉ ነው። ጉድጓድ፣ ጎሬ፣ ዋሻ፣ ገዳም ወዘተ ውስጥ ነው የምንፈልጋቸው። ጦርነቱን ግን ጨርሰናል። ህወሓት ተደምስሷል። መንግስቱ ፈርሷል። መዋቅሩ ፈርሷል። የድርጅቱ እስትንፋስ ህይወት የለውም። የሰራዊቱ ቁመና የለውም። መደምሰስ ማለት በጦርነት ይሄ ነው እንጂ ግለሰብ መያዝ አይደለም። ግለሰብ ቢያዝም ባያዝም ጦርነቱ አብቅቷል ነው ብለ። መልካም ኤታማዦር ሹም፣ አሁን ታዲያ በትግራይ መልሶ የማቋቋም ስራው በምን ሁኔታ ላይ ይገኛል? አዎ የትግራይን መልሶ የማቋቋም ስራ እየተሰራ ነው። ጊዜያዊ አስተዳደር ተቋቁሟል። ጊዜያዊ አስተዳደሩም እየሰራ ነው። ኃላፊነት የተሰጣቸው ሰዎችም ቁርጠኝነት አላቸው። ለማስተካከል በጣም እየጣሩ ነው።
ፌደራል መንግስት ደግሞ በጀት ይዞ የፌደራል ተቋማትን አስተማርቶ የፈራረሱ መሰረተ ልማቶችን እንዲገነቡ እያደረገ ነው። በብዛት እየተመለሰ ነው። ያበላሸው ብዙ አለ። ያበላሸውን የመብራት ቴሌኮሙኒኬሽን የፈረሱት ድልድይ አለ። የቆፈሩት ኤርፖርት አለ። ያለኩት ነገር የለም እኮ ያል ነጋሽ መስጊድን ጭምር። በጣም አጥፊ አይደለም። በጣም የሚያሳዝነው መቀሌ ከተማ ውስጥ ጦርነት አልነበረም። በተለይ ከተማ ውስጥ ጦርነት እንዳይደረግ እንዳይካሄድ ነው ያደረግነው። እኛ የተከተልነው ጥበብ ነው እዚያ ውጊያ እንዳይካሄድ ያደረገው። እዚያ 700 እስከ 800 ሺህ ህዝብ ነው ያለው። ከተማው ትልቅ ነው። እዚያ ውስጥ መድፍ ከተተኮሰ፣ ታንክ ከተተኮሰ የሶሪያ ከተማ ነው የምትሆነው። ብዙ ሰው ይሞታል፣ ንብረትም ይወድማል። እንደዚያ እንዳይሆን ምንድን ያደረግነው በሃ ቅርጽ ነው የገባ ነው። ከተማውን ሃ ቅርጽ አድርገን ሀሌታ ውሃ ሀይተ አላረል አፋላት በዚያ እንዲወጡ ነው ያደረግነው። ከዚያ ከከተማ አውጥተን በረሃ ላይ የመደምሰስ እቅድ ነው ያወጣ ነው። ከተማው ይዳን ህዝቡም ይዳን የሚል ስትራቴጂ ተከትለን ምን የመሰለ አስፋልት መንገድ ከፈትንላቸው። በዚያ ሹልክ ብለው የጫኑትን ጭነው ወጡ። ሲወጡ ግን የነበሩበትን ቢሮ በሙሉ ኮምፒውተሩን ሰብረው ዶክመንቱን ቀደው ግማሹን አቃጥለው ወንበር ሰብረው ነው የወጡት። እኔ ከሞትኩ ሰርዶ ያብቀል ነው ያሉት። አሁን የመቀሌ ከተማ የመሬት አስተዳደር ስራ ለመስራት ዶክመንት አጥቷል። በጣም ጨካኞች፣ ምንም ለህዝብ የማይጨነቁ የማያስቡ ናቸው። እዚያ የሰባበሩት ያቃጠሉት በሙሉ ከኢትዮጵያ ህዝብ ኪስ ውስጥ ወጥቶ ነው የሚተካው። እንደዛ አያስቡም። እና የሆነ ባዕድ ወራሪ ወደ ትግራይ ገብቶ ድልድይ እየሰበረ ቢሮ እያፈራረሰ ኤርፖርት እያረሰ ኤሌክትሪክና ክሊኒክ እያጠፋ መኪናና ዴፖ እያቃጠለ የሚሄድ ኃይል ሀገራዊ ኃይል አይደለም፣ የውጭ ወራሪ ኃይል ነው እንዲህ የሚያደርገው። ይህ ኃይል እሱ ካልኖረ እሱ ካልገዛ ለዚህ ሀገር ቅንጣት ያህል ሳብ የለውም። እና የኢትዮጵያ ህዝብ ተገላግሏል። ዳግም እንደዚህ አይነት ነገር እንዳይፈጠርም ጥሩ ትምህርት ሰጥቷል ብዬ ነው የማምነው። እሺ ጀነራል ብርሃኑ፣ በትግራይ የነበረው ጁንታውን የመደምሰስ ዘመቻ ሲጠናቀቅ በሰሜን ምዕራብ ኢትዮጵያ የሱዳን ሰራዊት ለየት ያለ እንቅስቃሴ መታየቱ ከጁንታው መደምሰስ ጋር ተያይዞ የመጣ ነገር ነው ወይስ ራሱን የቻለ ገጽታ ያለው እንቅስቃሴ ነው? ምን መሰለ፣ እሱ ነገር ዝም ብሎ በአንድ ነገር ደምድሞ ማስቀመጥ የሚቻል አይደለም። እና ትግራይ ላይ በተፈጠረው ግጭት የኢትዮጵያ መንግስት ሙሉ ኃይሉን በጦርነት ላይ አውሏል። ከአንዳንድ ቁልፍ መጠበቅ ካለባቸው የምስራቅ፣ የደቡብ፣ የምዕራብ ተቋማት ለምሳሌ የህዳሴ ግድብን ለመጠበቅ፣ የሽላቦ ጋዝን ለመጠበቅ ከተሰለፈው፣ በደቡብ ቦርደር ተሻጋሪ ችግሮችን ይመጣሉ በሚል ታስበውበት ከተቀመጠው፣ በአርባ ምንጭ አካባቢ ከተቀመጠው ባሻገር አብዛኛው ኃይል ወደዚህ ጦርነት ገብቷል። በሱዳን ቦርደር የነበረው ኃይል ጭምር። ይሄ ኢትዮጵያ በውስጥ ጉዳይ ስለተጠመደች ያለንን መሬት ይገባናል ጥያቄ ማስመለሻ ጊዜ አሁን ነው የሚል አንድ ምክንያት ሊሆን ይችላል። አንዱ ይሄ ነው። ሁለተኛው ሱዳን ውስጥ የተለያዩ ኃይሎች አሉ፣ ተላላኪ ኃይሎች አሉ፣ ለሶስተኛ ወገን የሚላላኩ ኃይሎች አሉ። እነዚህ ተላላኪዎች ከሃዲ ኃይሎች ሱዳን ውስጥ ባላቸው ስልጣን ተጠቅመው ይህን ነገር እንዲፈጸም አዘዋል። እንደ መንግስት ቁጭ ብለው ተመካክረው ተወያይተው ተግባብተው ከኢትዮጵያ ይገባናል ያልነውን ሁሉንም መሬቶች ማስመለስ አለብን ብለው ደምድሞ የገቡበት አይደለም። አሁን ወደ አልሆነ ነገር እንዳንገባ ብዬ ነው እንጂ በቃ ይቺ የወሰን ፖለቲካ ለራሳቸው መጠቀሚያና ሱዳንና ኢትዮጵያ እንዲጋጩ እንዲዋጉ በማድረግ የህዳሴን ግድብ ማስተጓጎል የሚፈልጉ ኃይሎች አሉ። እናም ከዚህ ጋር ይያያዛል። ማንም ወሬ ተሸክሞ የሚሄድ የለም። እና በስነ ስርዓቱ ወደ ነበረበት ሁኔታ መመለስ አለበት። በወሰን ጉዳይ ብንጨቃጨቅም ባንጨቃጨቅም ወደ ነበሩበት ይመለሳሉ፣ እኛም ወደ ነበርንበት እንመልሳለን። በቃ ከዚያ ማንም ቢሆን የወሰን ጥያቄ ካለው፣ የመሬት ይገባኛል ጥያቄ ካለው ህግ አለ፣ በህግ መጨረስ ነው ያለበት። ከሱዳን ወንድሞቻችን ጋር ምንም መዋጋት አንፈልግም። ይሄ አጨቃጫቂ መሬት ብዙ ነው። ባለፈው ከኤርትራ ጋር የተዋጋ ነው በዚህ አይነት ምክንያት ነው። ተዋግተን ግን ምንድን የሆነው? ተዋግተን ያን ሁሉ ከስረን ስናበቃ ወደ ህግ ነሄድ ነው? አሁን እንደ ኤርትራ ተዋግተን ከስረን ስናበቃ ወደ ህግ አንሄድም። ከዛ በፊት ሳንዋጋ ሳንከስር ወደ ህግ ነው የምንሄደው። እነሱም ይህን ነው ማድረግ ያለባቸው። ይህን ለማድረግ ደግሞ ወደ ነበሩበት መመለስ አለባቸው። አሁን እዚያ ላይ ነው እየተነጋገርን ያለ ነው። መልካም ኢታማዦር ሹም፣
በጽንፈኛ በኤርተኞችም ይሆነ በውጭ ኃይሎች ተጽዕኖ ምክንያት በተለያዩ የሀገራችን አካባቢዎች የሚከሰቱ ግጭቶችና የዜጎች መጎዳትን ለመከላከል የሰራዊቱ እንቅስቃሴ አስፈላጊ ሲሆን ይታያል። እነዚህ ሁኔታዎች የመከላከያ ሰራዊትን ስምሪት አይፈታተሙትም እንዴ? ድሮም በብሔር ስም አድርጎ ወይንም በሌላ መልክ አድርጎ ብሔር ብሔረሰቦች በራሳቸው እንዲጋጩ ያደረገ ሲሰራ የነበረው ወያኔ ነው። ወያኔ አሁን ስለተደመሰሰ ያንን ፕሮጀክት ማስፈጸም አይችልም። በዚህ ምክንያት ራሱ ወደዚህ ጦርነት ከገባን በኋላ በፊት የነበሩ ግጭቶች፣ በየአካባቢው ይፈነዱ የነበሩ መገዳደሎች ቀንሰዋል። አሁን አንድ ጎልተ የምትታይ የነበረችው ግጭት የመተከልናት። የመተከልም የነሱ ፕሮጀክት ነው። ሌሎች ፖለቲካዊ ምክንያቶች ቢኖሩትም ፖለቲካዊ ምክንያቶች የፈጠሩትን ምቹ አጋጣሚ በመጠቀም እጅ በማስገባት እዚያ ያለው ነገር እንዲባባስ እንዲጋጋል ያደረጉት እነሱ ናቸው። እኔም ማቀው የሚረብሽ የሚያጋጭ የሚገዳደል ወዘተ የሚለው ነገር በእጅጉ ቀንሷል። የቀረው መተከል ሱም የማስተካከል ስራ እየተሰራ ነው። ያ ሁኔታ ቢከተል እንኳን መከላከያ ብቻውን አይደለም። የፌደራል ፖሊስ አለ። ቀላል ኃይል አይደለም እዛ ያለው። የክልሎች አቅም አለ። ለምሳሌ የሶማሌ ክልል እኛ ወደ ጦርነቱ ስገባ ቀድም እንዳልኩት ሽላሎ ካልነው በስተቀር አልሸባብን ተከላክሎ ውስጡን ጠብቆ ቆይቷል። እዚህ ኦሮሚያ ስትመጣ ደግሞ ሸኔ የሚባል ድርጅት ነው። ሽፍታ ነው። ሌላ የሆነ ስም እንስጠው ግን ሸኔ ብሎ ራሱን የሚጠራ በየቦታው ችግር የሚፈጥር ኃይል ነበር። ያንን ኃይል የተቆጣጠረው የኦሮሚያ ጸጥታ ኃይል ነው። እንደዚህ ሁሉ በየቦታው ይሄን አድርጓል። በየቦታው ያለው አቅም ቀላል አይደለም ለማለት ነው። ህዝቡም አለበት፣ ሚሊሻውም አለበት። ስለዚህ በተለይ የውስጥ ጉዳይ ሲሆን ሁሉም ይሰራል፣ ይታገላል፣ ችግሩን ይፈታል። መከላከያ ደግሞ የወቅቱ ዋንኛ ስራ፣ ዋንኛ ግዳጅ ይሄ ህገ መንግስታዊ ስርዓቱን አፍርሶ ለውጥ ቀልብሶ ወደ ስልጣን ለመመለስ ያሰፈሰፈው ቡድንን መደምሰስ ነው። እሱ ላይ በደንብ ተሰማርተናል፣ በሚገባ ሰርተናል፣ ጨርሰናል። ሌሎች ቅርንጫፎች ናቸው። ለምሳሌ የወላይታን እንቅስቃሴ ሄድ ዋና መስሪያ ቤቱ መቀሌ ነው። የተገዙ ባንዳዎች አሉ። በወላይታ ውስጥ የተመረጡና አቅጣጫ የተሰጣቸው በዚህ አቅጣጫ የሚሰሩ ባንዳዎች ነበሩ። አሁን ላይ ስንመጣ ግን አቅሙ ተሟጧል። ሸኔም ራሱ ትብብር ነበረው። እነሱ ከተደመሰሱ በኋላ አሁን አቅሙ ተሟጧል። ኦነግ አሁን እያሰለጠንኩ ነው የሚለው ቢሰለጥንም ዋጋ የለውም። ህዝባዊ መሰረት የለውም። የኦሮሞ ህዝብ እንደ በፊቱ አይደለም። አሁን ተረጋግቶ ለውጥ ያሻግረኛል ብሎ በተስፋ እየጠበቀ ነው። እንደገና ደግሞ አይታችኋል፣ ስልጣን ሳይዙ ስልጣን ቢይዙ ምን እንደሚያደርጉት ያውቃል። እና ክልሉ ሊቆጣጠረው የቻለበት ሁኔታ ነው ያለው። ሸክሙ የእኛ ብቻ አይደለም፣ የህዝቡም የክልሉም የጸጥታ መዋቅርም ነው የሚሆነው። ይልቁንስ እኛ ዋንኛው ኃይል ላይ ተረባርበን እሱን አከርካሪው ሲሰበር እሱ ስፖንሰር የሚያደርጋቸው ኃይሎች በሙሉ ይቆማሉ፣ ይዳከማሉ፣ በሂደት ደግሞ ይጠፋሉ ብለን ነው የምናምነው። ጀነራል ብርሃኑ የመከላከያ ሰራዊት በትግራይ ክልል ግዳጁን በአጭር ጊዜ በድል እንዲወጣ በመንግስት የተደረገው የሪፎርም ተግባር ምን ያህል አጋዥ ነበር? በጣም አግዟል። አንዱ ምንድን ነው መሰለ ያገዘው የነበረው አንዱ ምንድን ነው ያገዘው የነበረው አደረጃጀት የማንነት አደረጃጀት ነው። ህገ መንግስታዊ አልነበረም። ሰበብ አስባብ እየተፈጠረለት የማሌሌት ኃይሎች የበላይነት የሚይዙበት የመከላከያ ሰራዊት አደረጃጀት ነው የነበረው። ይሄ ድሮም ስንቃወመው የነበረው ነው። ሰራዊት በሙሉ ሲቃወም የነበረው ነገር ነው። ጥያቄ የተነሳበት አደረጃጀት ነበር። በጣም ወደ ጫፍ ወጥተው የተቃወሙት የተባረሩበት የታሰሩበት ጥያቄ ነው። ህገ መንግስቱ ባስቀመጠው እንኳን ያልሄደ ነው። ይሄ የሆነበት ምክንያት ምንድን ነው? መከላከያ ሰራዊት ከእጃችን እንዳይወጣ ተብሎ የተሰራ ነው። እና ከለውጡ በኋላ ሪፎርም ብለን ያደረግነው አንዱ ምንድን ነው? ይህንን ማፍረስ ነው። ይህንን አደረጃጀት ማፍረስና የማሌሌት የበላይነት የሌለው አደረጃጀትን መፍጠር ነው። ይሄ ማለት የማሌሌት አባሎች ለምሳሌ በአንድ ዩኒት አራት ከነበሩ አንድ እንዲሆኑ ማድረግ ነው። ከዚያ በፊት 2-3-4 ነው የነበረው ከአመራር አንጻር ማለት ነው። ይህን በማድረጋችን አሁን የተዋጉ ሰዎች ብሔር ብሔረሰቦች ናቸው። በነበረው ብንቀጥል ኖሮ መዋጋት አንችልም። ምክንያቱም ማሌሌት ጀርባህን ይመታል። አንድ ይሄ ለውጥ ነው። ሁለተኛ አደረጃጀቱ እንደዚያ በመሆኑ በሰራዊት ውስጥ እርካታ ተፈጥሯል። ሰራዊቱ ሰራዊት መሆን መውደድ ጀምሯል። ድሮ በ7ና 10 ዓመት ውሉ ጊዜ ሲደርስ ጥሎ ይወጣ የነበረ በ10 ሺህ የሚቆጠር ሰራዊት ኮንትራቱን አድሶ ቀጥሏል።
ለውጡን ደግፎታል። ከለውጡ ጋር ለመቆም ወስኗል። ያደረጃጀት ለውጥ ያመጣው እርካታ ሰራዊቱ በሰራዊትነት እንዲቀጥል አድርጎታል። ለውጡንም እንዲደግፍ አድርጎታል። ከሪፎርሙ ጋር ተያይዞ ሌሎች የተሰሩ አስተዳደራዊ ስራዎች አሉ። ሰራዊት የትዋለ ምን በላ ምን ጠጣ የሚል መንግስት አልነበረም። ከዚህ ቀደም እንደውም ራበኝ ሲል የሚቆጣ መንግስት ነበረው። በኋላ አዲሱ መንግስት ሲመጣ ግን ሰራዊቱ ኑሮ ትክክል አይደለም ብሎ ከፍተኛ ቢሊዮን ብር አውጥቶ ደሞዙ እንዲስተካከል፣ ያመጋገቡ እንዲስተካከል፣ እንዲሁም ዩኒፎርሙ እንዲስተካከል አድርጓል። ሰራዊቱም ይሄ መንግስት የኔ ነው ብሏል። ሪፎርሙ ይሄ ብቻ አይደለም፣ ሌሎች አቅሞችም ተገንብቷል። የቴክኖሎጂ አቅም ተገንብቷል። ከሞላ ጎደል ገና ቢሆንም ይህን ጦርነት ስንጀምር እንደ ድሮ ከደርግ ጋር ሲዋጉ እንደነበረው አይነት ውጊያ ይሆናል ብለው አስበው ነበር። የውጊያውን አካሄድ ቀይረነዋል። ስለዚህ ይሄ ሁሉ ላይ ፍትሐዊነት ተደምሮ ሰዎቹ በ15 ቀናት ውስጥ ድምጥማጣቸውን የጠፋው ሪፎርሙ ከዚህ አንጻር አግዞታል። ይሄ ባይሰራ ኖሮ ቀድቦ ወያኔ በሄደው መንገድ በድሮ በነበረው አይነት የወያኔ ጦርነት አካሄድ ሄዶ የነበረ ቢሆን ኖሮ ችግር ይፈጠር ነበር። እንደዚህ ነው። መልካም፣ እንግዲህ ወደ ሌላ ጥያቄ ሳመራ፣ አስቀድመው የጦርነቱ ፍትሐዊነት ለድሉ መሰረት እንደሆነ ሪፎርሙም ወሳኝ እንደነበረ ጠቅሰውልናል። በየደረጃው ያለው የጦርና የፖለቲካ አመራሩ ብቃትስ ምን ያህል ሚና ነበረው? ጀነራል ብርሃኑ፣ የተሰጠው የአመራር ጥበብ የላቀ ነው፣ ከወያሌ ጀነራሎች የላቀ ነው። አልቻሉትም። እንደዚህ አይነት ውጊያ፣ እንዲህ አይነት ሰራዊት የት ነበረ ነው? የት የነበረ ነው? እኛ የምናውቀው ነው ወይስ ከየት መጣ እስኪሉ ሲገረሙ ድረስ ተለውጦባቸዋል። የውጊያ አመራር ጥበብ አካሄድ ተጨምሮበታል። እንደተባለውም ለድሉ የጦርነቱ ፍትሐዊነት መሰረት ነው። ሪፎርሙ ወሳኝ ነው። የአመራሩ ሚናም መነሳት ያለበት ነው። እኛ ቀድመን ተኩሰን ቢሆን ኖሮ ጦርነቱ እንደዚህ አይነት መልክ ላይኖረው ይችል ነበር። ይቅርታ እየጠየቅን ያጠፋችሁትን ሁሉ ይቅር ብለናል፣ እኩል ሆናችሁ ኑሩ ብለን እየለመንናቸው፣ በተቃራኒ ቆመው ተዘጋጅተው ወደ ትዕቢት ተሸጋግረው የራሳቸውን አቅል ስተው ነው የሄዱት። ይህን ሁሉ ሲያደርጉ መታገሳችን፣ ጊዜ መጠበቃችን ጠቅሞናል፣ መሰረታዊም ነው። ይሄ ጦርነቱን ፍትሐዊ አድርጎታል። ለማሸነፍ ደግሞ ጦርነት ፍትሐዊ መሆን አለበት ያልኩት ቅድም ለዚህ ነው። ሪፎርም ባንሰራ የእኛን ሰራዊት በሚገባ አዘን መርተን ልናዋጋ አንችልም። ሞራል የሌለው ሰራዊት ከሆነ፣ ለውጥ የማይደግፍ ሰራዊት ከሆነ፣ የማሌሌት ሰራዊት ከሆነ ልንዋጋ አንችልም። ሪፎርሙ ወሳኝ ነገር ነው ስንል ግን የውትድርና ጥበብ ብልጫ ማለታችን ነው። አሁን የ1975 ዓ.ም አይደለም የቆረጣ ውጊያ፣ የጋንታ ውጊያ፣ የቦምብ መጣል ውጊያ አይደለም። ስለዚህ ሶስተኛው ነጥብ ይሄ ነው እና ሲሸነፉ ደግሞ በጣም አሳፋሪ ሽንፈት ነው የተሸነፉት። የዘረፉትን ንብረት ሁሉ ጥለው፣ የዘረፉትን ንብረት በሙሉ አስመልሰን አስጥለን፣ ከመኪና አስወርደን፣ ከትላልቅ ብርጌዶች ወደ ትናንሽ ዩኒቶች፣ ሻምበል፣ ጋንታ፣ ከፍ ሲል ሻለቃ ወርደው እሱም እንደገና ተደምስሶባቸው፣ አሁን ግለሰቦችን ነው እየፈለግን ያለ ነው። እንዲህ አይነት ድምሰሳ እኔ አይቼ አላውቅም። እና አሳፋሪ ሽንፈት፣ በጣም አዋራጅ የሆነ ሽንፈት ነው የተከናነቡት። እኔ ግን ካልናቸውም ነጥቦች በተጨማሪ የማምነው በሆነው ነገር ሁሉ የእግዚአብሔር እጅ አለበት። ለምን? እግዚአብሔር ግፍ ስትሰራ ፈጥኖ እንደሰራ ወዲያው መልስ አይሰጥም፣ ጊዜ ይሰጣል። ጊዜውን ሲጨርስ ግን ይፈርድብሃል። ሰዎቹ 27 ዓመታት ሙሉ ያንን ሁሉ ግፍ ሰርተዋል። ግፍ እኮ እኛም ላይ ይሰሩ ነበር፣ ጥለንላቸው አንሄደም ብለን ነው። ምክንያት ይፈለግልን ነበር። ምክንያት እያሳጣን ነው። ቀን እየጠበቅን ነው እዚህ የደረስ ነው። እሷንም ማድረግ ያልቻለው በየመንገዱ ቀርቷል። እኛ አብረን እየሰራን የኢትዮጵያ መከላከያ ዳር ድንበር ሕገ መንግሥት እያልን አብረን እያለን መከራ ያበሉን ነበር። አንዳንድ ጊዜ መከራ እያበላችሁን ነው ብለን እነግራቸው ነበር። አይገባቸውም። ይህን ሰውዬ የተከታተሉት ኦነግ ነው ወይ አርበኞች ነው ወይ ምናምን ምናምን ነው የሚባለው። ያን ሁሉ ተሸክመን ያለፍ ነው። በጣም ውስጣችን ተቃጥሎ እንዳለም አይገባቸውም። ከዚያ ውጭ ደግሞ ህዝቡ ላይ ኢኮኖሚው ላይ የሰሩት ሻጥር፣ የሰሩት ዘረፋ በእውነት ይዘገንናል። የዚች ሀገር ዜጋ ነኝ ብሎ ይህችን ሀገር እንደዚህ አድርጎ ቦጥቡጦ የሚበላ ኢትዮጵያዊ ነው ማለት ይቸግራል። ከሁሉ በላይ እኔ የሚያሳምመኝ የህዳሴ ግድብ ጉዳይ ነው። የህዳሴ ግድብ የሚበላበት ግድብ አይደለም።
ይህን ሁሉ ነው የበሉት። ተከፋፍለው ተደራጅተው ሌላ እንዳይገባ አድርገው ነው የበሉት። በአጭር ጊዜ ያልቅ ነበር፣ እድሜውን አራዘሙት። እንደዚያ ነው ያደረጉት። መረን የለቀቀ ጭካኔ ነው። መረን የለቀቀ ጸረ ኢትዮጵያዊነት ነው። ሌላውን ዘረፋ ልቆጥሮ ስለማልችል ነው። ሲዘርፉ ደግሞ ካያቸው ምንም ሳታደርጋቸው ይቆጠዋል። ምን ለማለት ነው? ግፍ በዛና እግዚአብሔር ደግሞ ምን አደረጋቸው? አብይን አመጣላቸውና ይቅርታ ብያለሁ አላቸው። የሚገርም እኮ ነው። ያ ሁሉ ጥፋት ተፍቶ ሰው እየገደሉ በጅምላ ቀብረው ለምን እንደዚህ አሰብክ ብለው ጥፍር እየነቀሉ የሰዎችን ደብዛ እያጠፉ ሰዎችን ከሀገራቸው እንዲወጡ እያደረጉ ያለውን ሀብት እየቦጠቦጡ እንደፈለጋቸው እየተጠቀሙ ከዚያ ይቅርታ ተባሉ። እግዚአብሔር ደህና በዚህ ለፍላቸው ብሎ አስቦ ነበር። መቀሌ ገብተው ተሰብስበው እነሱ ተገልብጠው ተቆጩ ሆኑ። የሚቆጡ የሚያስፈራሩ አንበሶችና ነብሮች ነው የሆኑት። ይህም ቢሆን ግድ የለም በውይይት ይፈታል ተብሎ ነበር። ከዚያ እግዚአብሔር የፈረደባቸው ሰራዊቱንም አንድ ያደረገው ህዝቡንም ሆ ያስባለው ዓለምንም ሆ ያስባለው ያግባባው እግዚአብሔር ነው። በጣም ነው የማመሰግነው ጀነራል ብርሃኑ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ ውድ የእኛ ቲዩብ ተከታታዮቻችን ስላደመጣችሁን እናመሰግናለን። መልካም ጊዜ።